ጠቅላይ ሚኒስትር ዶክተር አብይ አህመድ ከደቡብ ኮሪያ የውጭ ጉዳይ ሚኒስትር ፓርክ ጂን ጋር በሁለትዮሽ ትብብርና ለማቀፍ ጉዳዮች ላይ ተወያዩ። በውይይታቸውም የሁለቱን ሀገራት የንግድ ትስስር ማሳደግ በሚቻልበት ሁኔታ ላይ መክረዋል። የመከላከያ ሰራዊቱን ስም በሐሰት የማጠልሸት ሙከራ ሀገር የማዳከም ሴራ መሆኑን በመገንዘብ ወጣቶች ከሰራዊቱ ጎን እንዲቆሙ የብልጽግና ፓርቲ ወጣቶች ሊግ ጥሪ ያቀረበ። በስራ ገበያ መረጃ ስርዓት አማካኝነት ባለፉት 3 ወራት ከ53000 በላይ ለሚሆኑ ዜጎች የውጭ ሀገር የስራ ስምሪት እድል መፈጠሩን የስራና ክህሎት ሚኒስቴር አስታወቀ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ራሚዝ አላክባሮቭን በኢትዮጵያ የድርጅቱ ቋሚ ተወካይና የሰብአዊ ጉዳዮች አስተባባሪ አድርገው ሾሙ። 9ኛው የህንድ አፍሪካ ICT ኤክስፖ ዛሬ በአዲስ አበባ ተጀመረ። ለሁለት ቀናት በሚቆየው ኤክስፖ ላይ 30 የህንድና 16 የኢትዮጵያ ኩባንያዎች እንደሚሳተፉም ተገልጿል።